ለብብት ሽታ ዋነኛ መንስኤ እንደሆነ የሚታሰበው ላብ ነው ሰውነታችን በላባ መንጨጤዎች የተከበበ ሲሆን እነዚህ የላባ መንጨዎች ሰውነትን ከማረጋጋት አኳያ ከፍተኛ ሚና አላቸው ሁለት አይነት የላባ መንጨጤዎች አሉ የመጀመሪያው ኢክራይን ግላንድ ሲሆን ሁለተኛው ደግሞ አፖክራይን ግላንድ ነው ኢክራይን ግላንድ በመባል የሚጠሩት የላባ መንጨጤዎች የሰውነት ሽፋን ላይ የሚገኙ ሲሆን በቀጥታም ላብን በቆዳችን ቆዳዳ ወደ ውጭ ያስወጣሉ አፖክራይን ግላንድ ደግሞ ከፍተኛ የፀጉር ቅንጣቶች ባሉባቸው ሰውነት ክፍሎቻችን ላይ ላብ እንዲወጣ የሚያደርጉ ናቸው ከዚህም ውስጥ የብብት ፀጉር ተጠቃሽ ነው ክብሯን ተመልካቾች ስለ ብብት ሽታና መንስ ይህን ያህል ካወራን በመቀጠል እንዴት የብብት ሽታ ማጥፋት እንደሚቻል እንነግራችኋለሁ አብራችሁን ቆዩ አንደኛ በየቀኑ ገላችሁን በሳሙና ታጠቡ ሻውር ውሰዱ በተደጋጋሚ የአካል በካት እንቅስቃሴን ስታደርጉ ከስራ ወይም ከትምህርት ስትመለሱ የተወሰነ ላብ ስለሚኖር በየቀኑ ገላችሁን በሳሙና ብትታጠቡ ሰውነታችሁ ላይ ያሉትን የባክቴሪያ ና የላብ ክምችቶች ማጥፋት ትችላላችሁ ሁለተኛ በጣም የተጠባበቀ ልብስ አትልበሱ ይህ በብዛት ላብ ለሚያጠቃችሁ ሰዎች የሚመከር ዘዴ ነው ይህ ዘዴ የሚጠቅመን ደግሞ አየር ከሰውነታችን እንዲወገድ እና ወደ ሰውነታችንም በሚገባ እየተዘዋወረ ላብ እንዳይኖር ያደርጋል ሶስተኛ የብብት ጸጉርን መላጨት በ2016 የተደረገ ጥናት እንደሚያሳየው የብብት ጸጉርን መላጨት የብብት ሽታን ለማጥፋት አሪፍ ዘዴ እንደሆነ ተረጋግጧል አራተኛ ጭንቀት ማስወገድ ሰዎች መጨነቅ ሲጀምሩ የላባ መንጭጤዎች ላብማ መንጨት ይጀምራሉ በዚህም ምክንያት መጥፎ ሽታ ይከሰታል ክብሯን ቻና ላይ ተከታታዩ ዛሬ የጤና መረጃ ነ ያከፈልኳችሁ እስከ ፕሮግራማችን ፍጻሜ ያብራችሁ ስለቆያችሁ በጣም አመሰግናለሁ ሰብስክራይብ አድርጉ የለ ምልክቷን ተጫኑ ቲክቶክ ላይ ፎሎ ማድረግ ርሱ ቲክቶክ ላይ አቲ አፕሊኬሽን ዜሮ ብላችሁ ሰርች አርጉ ቴሌግራም ላይ ሀሳብ አስተያየት ካላችሁ አቲ አራት አምስት ላይ ማግኘት ይችላሉ ሰብስክራይብ ኮሜንት ላይክ ማድረግ አትርሱ ስለተከታታላችሁኝ በጣም አመሰግናለሁ ቻው